سلام قدسان يا كريستوس يسوس أجا كولا تشغاريون نغان غوفتاكين يسوس كريستوس ني جيناتاو ميارا سغدي واقا يودو تو كولالا بزارولت كاند سفرا يكسابرين قال ابرين نايالن اغزابير بمنفسو يستمرنا ስለዚህ እግዚአብሔር የሚያስተውል ልቦና እንደሰጠን ጸልያለሁ። ዋቀዮ አከለጴው ወጥን ከንዱን ከራና ዋቀዮ አፍርቁል ሁሉን በርሳሩ ጋዋን ተጠየቅ። ስለዚህ ጸልያለሁ። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። ያስተምራቸው ዘንድ መልካም መንፈስን ሰጣቸው ተብሎ እንደጻፈ የሚያስተምር መልካም ያንተ መንፈስ ሰጠ። መጻፍትን እንድናስተውል አእምሮአችንን ክፈትልን። ይህንን ቃል የሚሰሙ ሰዎች ሁሉ የተባረኩ የተቀደሱ ይሁኑ። ከሞት ጎዳና ወደ ሕይወት ጎዳና እንዲመጡ ጸልያለሁ። የታሰረ ነገራቸው በኢየሱስ ስም ይፈታ። የልባቸውና የነፍሳቸውን ቆቅልሽ ሁሉ ይፈታ። የሥጋቸውን ቆቅልሽ ሁሉ ይፈታ። ጥያቄያቸው በኢየሱስ ስም በክርስቶስ ኢየሱስ መልስን ያገኘ ይሁን። አንተ ብቻ ተቆጣጠራቸው። ሰዎች ይህንን ቃል ሰምተው ይባረኩ። በልዩ በረከት ውስጥ ይግቡ። በልዩ ሪቫይቫል ውስጥ ይግቡ። በልዩ መፈታት ውስጥ እንዲገቡ ጸልያለሁ። የዋቆ ሰገሌ ከን ወረዳጋን በቆና ሐራኬ ሰገለን ለጴንሳኒ ሲን ከንፈየተው ለጴንሳኒ ተወደት የዋቆ ከሰን ሰገሌ ኬ በተን ጎረት አፎራኪ ኤርጊ በርሲሰት ኡጋቲ ወረ ሰገሌ ከን አግፈተን አይብህመን ኤባራን ጅሬን ሳኒ ከሰሰሩ ኤቦሳኒክ ጋፊሳኒ ሁንዱ መሳብ ዴቪቴት ዋንከነ ጎቱ በረበራን ገለቶም ሰገንታ ካናን ከመርሙ ዲን አፉር ሉስፈር አፉር ወንጌላ መርሙት አፉር ክርስቶስ መርሙት አፉር ቁልቁሎታ መርሙት መቃይሱሲ ርኩታም የዋቆ ድንቂ ከሙልሰት ኡምኒከኒ በረራጀታ ኡምኒከኒ በረርገሞታ መቃይሱሲን አራስ አውጀት ዋና ራውጀት ዋንዲንግ እሲሳውጀት ለጴነማ ለጴተኮቶኮነማ ከሰት ዋንሃራ ዋንዲንግ እሲሳውጀት የነን ስለምታረክ ተመስገን። መንግስቲ ይባረክ። ዙፋኒ ይባረክ። በጌታ በኢየሱስ ስም አሜን። ዛሬ የእግዚአብሔርን ቃል እናየው። በሬሱ እንደተጠቀሰው መዝሙረ ዳዊት ምዕራፍ 9 ከቁጥር 1 እስከ 20 ነው። መዝሙረ ዳዊት ምዕራፍ 9 ከቁጥር 1 እስከ 20 ፋርሳ ዳዊት በቆና ሰገል ለኮርስ ተኳን ገድ ደማት። ፋርሳ ዳዊት በቆና ሰገል ለኮርስ ተኳን ገድ ደማት። ሳልምስ ቻፕተር 9 ቨርስ 1 ትሩ 20 ሳልምስ Chapter 9 verse 1 through 20 በጌታ በኢየሱስ ስም አነባለሁ። አቤቱ በልቤ ሁሉ አመሰግናለሁ ታምራትን ሁሉ ይነግራለሁ። ባንተ ደስ ይለኛል ሐሴትንም አደርጋለሁ። ልዑል ሆይ ለስሜ ዘምራለሁ። ጠላቶቼ ወደ ኋላ በተመለሱ ጊዜ ይሰናከላሉ ከፊቴም ይጠፋሉ። ፍርድንና በቀልን አድርገልኛልና ጽድቅንም እየፈረርክ በዙፋኔ ላይ ተቀመጥክ። አይዛብን ገሰስ ስንጎችን ማጠፋ ስማቸውንም ለዘላለም ደመሰስክ። ጠላቶች በጦር ለዘላለም ጠፉ። ከተሞቻቸውን አፈረስክ ዝክራቸውንም በአንድነት ጠፉ። እግዚአብሔር ግን ለዘላለም ይኖራል ዙፋኑን ለመፍረድ አዘጋጀ። እርሱም ዓለምን በጽድቅ ይፈርዳታል አይዛብንም በቅንነት ይዳኛቸዋል። እግዚአብሔርም ለድሆች መጠጊያው ናቸው እርሱም በመከራቸው ጊዜ ረዳታቸው ነው። ስሜንም የሚያቆሉ በአንተ ይታመናሉ። አቤቱ የሚሹ አትተዋቸውምና በጽዮን ለሚኖር ለእግዚአብሔር ዘምሩ። በአይዛብም መካከል አደራረጉን ንገሩ። ደማቸውን የሚመራመር እርሱ ያስበዋልና የድሆችንም ጩኸት አልረሳምና። አቤቱ ዘንልኝ ጠላቶችም የሚያመጡብኝን መከራዬ ከሞት ደጆች ከፍ ከፍ የምታደርገኝ ምስጋናውን ሁሉ እናገር ዘንድ በጽዮን ልጅ በደጆቿ
በማዳኔ ደስ ይለኛል። አይዛብ በሰሩ ጉርጓር ወደቁ። በዚያችን በሸሸጓት ወጥመድ እግራቸው ተጠመረች። እግዚአብሔር ፍርድን በማድረግ የታወቀ ነው። አጣተኛው በእጆቹ ስራ ተጠመደ። አጣተኞች ወደ ሲኦል ይመለሳሉ። እግዚአብሔርን የሚረሱ አይዛብም ሁሉ ድሃ ለዘላለም አይረሳምና የችግረኞችም ተስፋቸው ለዘላለም አይጠፋም። አቤቱ ተነስ፣ ሰውም አይበርታ፣ አይዛብም በፊት ይፈረድባቸው። አቤቱ ፍርሃትን በላያቸው ጫንባቸው፣ አይዛብ ሰዎች እንደሆኑ ይወቁ። ኦሮምፋንስን እንድብሳ ፋርሳ ዳዊት በቆና ሰገል ለኮስታ ኮን ገርደማት ገራኮ ጉቱራን ሲንገልቴ ፈዳ የዋቀዮ ጎቻ ድንቅ ሲሳት ጎቴ ሁንዱማስ ነኒማ አንስቲ ነንገመዳ ነንቡራ ቀሲ መቃኬስ ፈርፈዳ ፈርፈናራ ነንጀጀዳ ያአባ ሁኒሲ ዲኖኒኮ ገረ ቦዴሳኒ ዋን ዴቢያኒፍ ኩፈኒስ ፉለኬ ዱራ ዋን በሌፈመኒፍ አቲ ዱቢኮ ላልቴ አናፍ ፈረዴታ አባ ፍርዲ ሰቀጀላ ዋን ታቴፍ በርጩመ ፍርዲራ ቴሴታ አቲ ሰበለ ፈራ ሁንዱማ ይፈቴ ወረ ጀሎተስ በሌሲቴ መቃንሳኒስ የሮ ሁንዱማ በርሙ በራን አካ እያደተምን ሂንጎቴ ዲኖኒ በረበራኒ ጨጨበኒ ጡመኒሩ አት መንደሮ ተሳኒ እዶዳ በሌስቴታ ሴናንሳኒስ በዴራ ዋቀየሙ በረበራን ቴሶ ሳረጅራ በርጩመ ፍርዲሳስ ጀቤሴ አበቴራ እኒ ብየ ለፋ ቀጀሉማራን እንሰረታ ሰበ ሁንዱማፊስ ፍርዲ ቀጀላን ከና ዋቀየ ወረ ገድቀወመኒፍ ደኦ ኦል ጀዳዳ እሳን የሮ ረክናቲ ደኦ ሳ እንጎደቱ የዋቀዮ ወሪ መቃኬ ቤከኒ ሆሉ ስትንገሉ አት ወረስ በርባረን እንገኔ ዋቀዮ ሰጥዮኒረ ቴሱ ሰራበቴ ፈርፈናራን ጀጀዳ ሆጂ ሳ ሁንዱማፊስ ሰበለ ፈራት ለብሳ እኒ ኢገደንገለው ጉማፋሱ ወረ ገደደሞ እያረታ ወዋና ሳኒሲ እንራንፈቱ የዋቀዮ ናፍ ኦይ ገደደሙ ኮሰ ወረነ ጅበን ብራነት ኡፌ ኢላሊ አፋን ቦላረ ዮንጌዩ አቲ ኦል ነዴቢሲ የሙሳኒ ዋናነትን ስጀየድ ሁንዱማ ከራጢዮን ኬሳትነኒማ ነገርጋሩ ከቴፊስ ወልገኢ እጆሌሼ ዱረቲ ጉዳ ነንገመዳ ሰምኒ ለፈራ ቦለ ኦፊሳኒቲ ቆተነቲ ገድ እልቅንፈመኒ ህዮማ ሮክሰኒስ ሚልሳኒ እንቀበሜ ዋቀየ ፍርዲ ከኑ ሳትን ኦቤክሲሴ ነምኒ ጀላን ዋን አርከሳትን ኦጀትን እምኮሮ ኮደማ ወር ጀሎኒ ገረዶ ለፋ ጀላቲ ገድ አዋኒ ለፈራ ወር ዋቀዮን እራንፈተንሲ አከሱማ ገድ ሀልጠኒ ወር ዋንተ በርባችሳ ዳበኒ እራንፈተመኒ ኢነፈኒ አብዲን ወራ ገደደሞስ በረበራን እንበዱ የዋቀ የሁምነን ነመን ሀርካ አካ እንፍረነቲ አትከይ ሰምን ለፈራስ ዱረቲ ፍርዲ አከፍረተን ጎዲ የዋቀ የሰምን ለፈራ ነሞቱማ ፎኒ ኡፈተኒ ዱዋ ተውሳኒ አከቤከኒፍ አቲ ቀረቀረሙሳኒቲ ፍዲ አሜን። እዶ ከነቲ ያንሳ ቶክቹማ ባየ ኤራ ፈካተ ገሩ ቶክቹማ በዚህ ስፍራ ያስቀመጥኩት ርዕስ እግዚአብሔር ፍርድን በማድረግ የታወቀ ነው ይላል። እሱም ቁጥር 9 መዝሙር ዳዊት ምዕራፍ 9 16 ላይ ይገኛል። እግዚአብሔር ፍርድን በማድረግ የታወቀ ነው። The Lord God has given knowledge of himself through his judging. The Lord God has given knowledge of himself through his judging. Waqayyo firdi kennusatin obeksisejet. Waqayyo firdi kennusatin obeksisejet. Qutran dilay sinnemalekataw endezi ilal. እንን የዘመረው ዳዊት ነበር። አቤቱ በልቤ ሁሉ አመሰግናለሁ ታምራትን ሁሉ እናገራለሁ አለ ዳዊት።
من عليه بل بيقول له أما سجن على له داويد إخزاورين سيا ما سجن بمولو لبونه ميا ما سجنات داويد رواق يوم قالت هفتو لب إيه ساقوتو أن قالت هفتاير نيرة رواق يوم قالت هفن لب إيه رول أن مو غراقوتو رواق يوم قالت هفتاير وفي كن يلالو كم نجا تامراتو نجرا له عليه دينكي واقعي قول اندو ما نندو بات اير اقزابر سراشون نگرو لو انا اگران لو عالي بري بي اما سگنان لو عالي قطرو لطلاي بانتي دست لنجال حسيتين عدر گان لو عالي داو تول قزي با اقزابر دست لو عال انياس بمانو دست منلو زاري داويت أستين عارر قالوا ليولو لسمي زمر قالوا عليه لسمي زمر قالوا عليه داود كل جزء لجزاور اسم خبر قالوا لجزاور إجزاور نيم ميا خبر سون أبر لسمي زمر قالوا عليه لجزاور اسم مزمر يجزاور باريا نبر بانتي دس سلني على عليه زاره إنيا يمياس دس تر مدراوي نكرنا ويس إجزاور نوكرنوتشي داويت انگر میاسدستو اگزابر نبر یه داویت یه لبو هست اگزابر نبر یه اندان دو چاچن یه لبو هاچن هست گنزب لیونه چلال یه ترارا گرانو چاچن لیونه چلال لون نگر گن داویت وزی سفرالا سن نگر نزیاله با انته دست سلن یالاله هست این عرر گلو آله یه رستا چمنچ وگنو چه اگزابر بچایون ده داویت የረስታው ምንጭ እግዚአብሔር እንደሆነ የኛም የረስታችን ምንጭ እግዚአብሔር ይሁን ዳዊት በሙሉ ልቡ ነው እግዚአብሔርን የሚያመሰግነው ጠላቶቹ ወደ አላ በተመለሱ ጊዜ ይሰናከላሉ ከፊትም ይጠፋሉ አለ ሁልጊዜ በእግዚአብሔር ልብ ሁልጊዜ በእግዚአብሔር ደስ ሰምል ሁልጊዜ በልቡ እግዚአብሔርን የሚያመሰግን ምን ያያል መሰላችሁ ወገኖቼ የሱ ጠላቶች ወደ አላ ይመለሳሉ ይሰናከላሉ ዛሬ ወገኖቼ ጠላቶቻችሁ ወራላ እንድመለሱ ከፈለጋችሁ እንድሰናከሉ ከፈለጋችሁ ጠላቶቻችሁ ወራላ እንድመለሱ ከፈለጋችሁ አንድ ነገር አድርጉ በእግዚአብሔር ደስ በላችሁ ያሰታችሁ ምንጭ የደስታችሁ ምንጭ እግዚአብሔር ይሁን ፍርድንና በቀልን አድርገልኛልና እግዚአብሔር ፍርድንና በቀልን በማድረግ የታወቀ አምላክ ነው እግዚአብሔር የእውነት ዳኛ ነው እውነተኛ የሚበቀል እግዚአብሔር ነው እግዚአብሔር ይበቀላል ጽድቅን የፈረድ በዙፋኑ ላይ ተቀመጥክላል ጽድቅን ይፈርዳል እግዚአብሔር እግዚአብሔር ለማንም አያደላም እግዚአብሔር የሚፈርደው ትክክለኛ ነገር ብቻ ነው እውነተኛ ፍርድ እውነተኛ ሚዛንና መመዘኛ ያሉት በእግዚአብሔር ዘንድ ናቸው ይላል እውነተኛ ሚዛንና መመዘኛ የእግዚአብሔር ናቸው ይላል ፍርድን ንጋን ፍርድን ቀጀልማ ዋቀየ ቡከጅራ አከዲኖ ንኬሰን ቦዴት ዴበን የወርባደን አከዲኖ ንኬሰን አከሳን ጉፈተን የወርባደን አከዲኖ ንኬሰን አከሳን በደን የወርባደን ዋቀየት ገመዳ ገመቹን ከሰን ዋቀየ ድዋቶ ገመቹን ከሰን ዋቀየ ድዋቶ አይዛብን ገሰጽላል እግዚአብሔር ክፎች አይዛብን ይገሰጻል አይዛብ ማለት እግዚአብሔርን የማያውቁ ናቸው እግዚአብሔርን የማያውቁ ዛሬም እግዚአብሔርን እናቃለን ብለው እንደ እግዚአብሔር ቃል የማይኖሩት ራሱ ከአይዛብ አይለዩም አንድ ሰው እግዚአብሔርን አቃለው ብለው ግን እግዚአብሔርን እንደማያውቅ ሰው ከተመላለሰ ያ ሰው ከአይዛብ አይለዩም እምነት ስለሌለው አይዛብ አይባልም እምነትም ያለው እንደ አይዛብ ሊሆን ይችላል ዓለማዊ ሰዎች ባይዘብ ተርታ ዘንድ ነው የሚቆጠሩት
نمون بيجي لفاك سجران ورا غوف ثام بين إسان أيزا بوي ورا أورمو تجرم ورا أورما ورا على جاجر مثال ورني سبوا واقعيون ثاني منو واقعو كسجرا ثاني يو أكوا ورا سبوا واقعو تورين دد دبينه واقعيو بكتي على جار أيزابين قصص كلال إخبار دبمو أيزابين بمقصص ثاوق أملاكنا واق أيو ورا غوف ثام بين إتو منا غوف تاجر أتانيس أك ورا غوف ثام بين نورا تانيس واق أيو إسانين إنفتا أما يو واق أيو سنايفتو أما يو جلوتا واق أيو نفتا جلوتا واق أيو نفتا أوني مخبار كفوتشين قصص آل كفوتشين إخبار يقصص آل زاري مقصص آل الملس يالوتين كل جزء كفات اللي ما درج على ما تشعر الرجوتين إخبار بق على تشال يسراويت جت إخبار بق على كقول سانغارونو إخبار كفوتشين يبق على تشال زاري إخبار يبق على ملاكنو إخبار يبق على ملاكنو إخبار من بالله ساتنو أيزابن قصص إبلال أوني مخبر زارة أيزابن قصص آل يما ملا سوتن وده ونت يما ملا سوتن كخفات أче يما ملا سوتن إلى ثلاث خفاتين مصر وتن إخبار قصص آل أيزابن إخبار قصص آل تقصص آل له أيزاب قاكم نعم كفاتين لسالان كان نعم وديام إمي موت براسو أي مسألة شوم ليلا سون أمي موت مسألة شوم جين نسوي أمي موت أي مسألة شوم يمي براتو مسألة شوال يمي دكما أي مسألة شوم إخبارين كزيالهم إخبارين يقصص أشوال علم ملا سيالوتن ورونت ما ملا سوتن إخبار الصبر نفكار ما نوتلان إخبار فردال إخبار فردال مو بسماي بتشار اللهم بسماي إننا بمن الله إخبار فراجنو زارم إخبار فردان واقعيو واقد وارتي فردمت لفرت سوا قيوم فردا مكن أتوب إخبار يومنا تدانيانو مالف واقعيوم دانيانو غانا أباس هيرار وغات بتاتنجرو وغاتنجر بتاتنجرو مرغتنجرو وغات فردا سرت فردا إجرا عليه فولا عليه متي نمون برسي أنا فولا عليني إجرا عليني فردو غروا أيو فولا نلالم لا فولا نلالم نما نلالو أكزمتي أغا فردا أغان واق أيو أك واق أيو كنيا أغان نجرو عند أملاك أشن ونتنيا أملاك يلم عندما لا كاتشنا الله درينك فراج يلم درينك فراج نوسم واقع رغاتم فردا جلل نفوماتي تبوجت يرون دماغ يوم روم يرون دماغ تبوجت يرون دماغ من الجتشب غرنتان الربا كيسا قطعني يومني هم من الجد جل غرو واقع يقو ياتو كترفا አልጋለ ተኝቶ ራሱ ክፋትን እንዴት ክፋትን እንደምሰሩ ያስባሉ ያልማሉ ነገ ደግሞ ይሄን ይሰራሉ እግዚአብሔር ይቀድማል ክፉ መስራት ስታስብ እግዚአብሔር ይቀድማል በቆፈር ከጉርጓል ውስጥ ወርቃለ አይዛ በሰሩ ጉርጓል ውስጥ ወደቁ ይላል እግዚአብሔር ቃል በሰሩት ወጥመት ተያዙ كل جزء عذاب غرقار بمقفرة تو غرقارن بمقفرة تو وقنا شو سون مثل غرقار سون لزرانة من يمك أبر غرقار تلا يكون فرالهم إخبار جنة كده ما تشال النسول اللي راسه أزكى جوتن النسول راسه شو إذا وصل كرا كرالهم إذا وصل قبالهم عذاب بصره غرقار تو ودك ولا إخبار قال زارن
بطلان من غير بقدسان لاي يمسروت سيرانا تون كولم مسروت بسروت غرغوالوس يوركالو يم دمو روق ايدلم اغزابر بغزنا بساعتو ايزابن يبقلال ايزابن يبقل اغزابر نو اغزابر زاري زمسلالي يما يبقل يمسلاچوال اغزابر غن يبقلال ايمسلاچو ايزابكو موني ناتشو ايزابكو اغزابر انديت اندميفرد اقوم اغزابر ماشي اندميفرد اقوم اغزابر راسو منورون اقوم لزانو كفاتن يمسروت بسم كريستنا ليونو يچلالو بغبردن غن بتغبار غن كريستان كالونو ايزاب ناتشو اند ايزاب ناتشو كريستنا سم بچا ايدلم كريستنا سم بچا ايدلم كر مسقل ما انطلطل بچا ايدلم كريستنا هونو مگنيت نو منور نو كريستنا مالت غرغون مقفر مالت ايدلم كريستنا مالت امصن ما امص ايدلم كريستنا مالت كفاتن مگونگون مالت ايدلم كريستنا مالت امصن مسرات ايدلم كريستنا مالت مزمت ايدلم كريستنا مالت حميت ايدلم كريستنا مالت امص ايدلم ينن يميارغ يبلغ يا كريستان راسم بلو يناغر يتلال يا سو كريستان ايزام نو يال نوروتن كريستنا بسم كريستنا ليونو ايتشلوم ما نم سو ليون ايتشلم اند اغزابر قال سو قال نوره اند اغزابر قال قال تمنالسه سو بسم كريستنا تبلو سلتطرا كريستان ليون ايتشلم ادمي لكون كريستال ليون ايتشلم بتغبار قال نوره بغبر قال نوره كريستنا قال دي مسلاچو اند وگنوچ لايزاب اكو قال دي مسلاچوال انا كريستان نني انا كبي وزمنه كريستان نني لاله كريستان يونه سو سوناما كريستان يونه سو كفاتن ايسرام كريستان يونه سو ايزمتم كريستان يونه سو اعجبربرم كريستناني افان دوارامت هوجيرانس رواقه يو چلجدو چلو مريوانن فرن فكات رواقه يو چلجدو اسان واقينو دوخاجر سيوسان واقينو غرغاراجر واقينو نغانو بشيتي واقينو غرغاريتو واقيو اركهن يقبيتي چوبونو اجچي سير صبا صب دوچو نسبو صبا ايزاب هول گزي واشالو يا ايزاب تلقو نغر بوشت نو متتاوقو بشنگلا يتتاوقالو وري ايزاب وري هرمون جرماني وري الگا جرماني صبان بكمو كيسساني گوته كنجرو صبا افانساني گوته كنجرو صبا لبيساني كيسا گوته كنجرو صبا جرينيا ساني كيسا گوته كنجرو صبا ماليف ابا صبات سان كيسا جرا لوسفر ابا صباتي ابا صبا ابان صبا يروندما صبا وري گفتان قمنه ور كواق امنتي ما قباتنه كور كريستوس تنجرانه يروندما حساب هو جنساني وانغاري جچوندن صبور يونغار امبولن صبوراف يوغا ديغارو گادربن صبوراف يروندما صبدبل لوسفر صبا نموني لوسفر كيسا جرو مالين بيكمو صبان بيكمو ابا صباتو سان كيسا جرو وانتا تيف هنصبو نمي روغوان غيرار رافقات نمي كساقل واقعيو تنجران نمي فرقل قلون انگقفم يرون دماء جرن نسا صبان کن گوتا ميلا واقع وانتا کسينو راقم ارسو عالمين بزرق فردات اللال عايزابين بك انت دانيا چوالل
በቅንነት የሚዳኝ እግዚአብሔር ነው። ዳኛ አይደለ መስላችኋል እኮ አይዛብ ወይ ደግሞ ክርስትና ስም ይዘው እንደ እግዚአብሔር ሳይሆን ፈቃድ የማይኖሩ ሰዎች እግዚአብሔር በቅንነት የሚዳኝ አይመስላቸውም። እንደውም እግዚአብሔር እነሱን የሚያግዝ መስላቸዋል። እንደውም እግዚአብሔር እጃቸውን የሚያበረታ መስላቸዋል። እግዚአብሔር ግን የክፎችን እጅ አበረታም፣ ያመፀኞችን እጅ እግዚአብሔር አበረታም። በአመፀኞች ጉባኤ ውስጥ እግዚአብሔር አይገባም። በአመፀኞች ምክር ውስጥ እግዚአብሔር አይተባበርም። እግዚአብሔር የአሕዛብን ምክር ያጠፋል ይላል፣ ምክራቸውን ይመልሳል ይላል። ዋቀዮ ጎርሳ ያደው ወረብ የለፋ ሂምበል ያሰጀር ጎርሳ ሳኒ ከሰት ያደ ሳኒ ከሰት ዋቀዮ ቆረንቀም ጀሎታው ጅን ዋቀዮ ቆረንቀም ጀሎታው ጅንታይ ዋቀዮ ፍርድን ፈረዱ የሮንድማ ዋቀዮ ጀሎታ ረት ፈረደ ማለት ጀሎታ ሙከታዬ ቁልቁሎ ተርድን ፈረድ ዋቀይ። እግዚአብሔር ግን ከአመፀኞች ጋር አይተባበርም፣ ከክፎች ጋር አይተባበርም። ነገር ግን እግዚአብሔር በእነሱ ላይ ይፈርዳል። በእነሱ ላይ እግዚአብሔር እጁን ያነሳል፣ እግዚአብሔር ክንዱን ያነሳል። የእግዚአብሔር ክንድ ከተነሳ ማንም ሊመልሰው አይችልም። አሕዛብ ሁልጊዜ ሞኝ ናቸው። እግዚአብሔር ግን ለድሆች መጠጊያ ሆናቸው ይላል። የድሃ መጠጊያ እግዚአብሔር ነው። የጻድቃን መጠጊያ እግዚአብሔር ነው። እርሱ በመከራቸው ጊዜ ረዳታቸው ነው። ዛሬ መከራ ውስጥ ያላችሁ ወገኖች፣ እግዚአብሔር የእናንተ ረዳት ነው። ረዳት የሌላችሁ እንዳይመስላችሁ፣ ረዳታችሁ እግዚአብሔር ነው። አባት የሌላችሁ እንዳይመስላችሁ፣ አባታችሁ እግዚአብሔር ነው። እናት የሌላችሁ እንዳይመስላችሁ፣ እውነተኛ እናታችሁ እንደ እናትም እግዚአብሔር ነው። ስምን የሚያውቁ ሁሉ በአንተ ይታመናሉ፣ አቤቱ የሚሹን አታዋቸው ይላል። በጾም ለምኖ ለእግዚአብሔር ዘምሩ፣ በአሕዛብ መካከል አደራረጉን ንገሩ ይላል። የእኛ ስራ ለእግዚአብሔር መዘመር ነው። ወገኔ ለእግዚአብሔር ዘምር፣ ለእግዚአብሔር ቅኔን ተቀኝ፣ አመስግኑት። እግዚአብሔርን አመስግኑት፣ ስሙንም ጥሩ፣ ለአሕዛብም ስራውን አውሩ ይላል። የድሆችን ጩኸት አረሳም ይላል። አቤቱ ዘንልኝ ጠላቶችም የሚያመጡ መከራ ይላል። ሁልጊዜ አሕዛብ በቅዱሳን ላይ መከራን ያመጣሉ። ሁልጊዜ ቅዱሳን ወይም ደግሞ እግዚአብሔር የሚያውቁ ሰዎች ሁልጊዜ መከራ የሚመጣው በአሕዛብ ነው። ወይም ደግሞ ክርስቲያን ሆኖ እንደ ክርስትና የማይኖሩ ያው እነሱም አሕዛብ ናቸው፣ እንደ አሕዛብ ነው የሚቆጠሩት። መንፈሱ አንድ ስለሆነ እንደዚህ ይላል። ምስጋናውን ሁሉ እናገር ዘንድ በጽዮን ልጅ በደጆቿ በማዳኔ ደስ ይለኛል፣ በማዳኔ ደስ ይለኛል ይላል። እኛንም ደስ የሚለን የእግዚአብሔር ማዳን ነው። አሕዛብ ቢበዙም፣ እንደ ምድር አሸዋ ቢበዙም፣ እንደ ሰማይ ከዋክብት ቢበዙም እግዚአብሔር ግን በማዳኔ ደስ ይለኛል አለ። እግዚአብሔር ያድንሻል ወገነ፣ እግዚአብሔር ወንድሜው ያድናል። ምንም እንኳ በአሕዛብ መካከል ብትቀመጥም፣ በእሾህ መካከል ብትቀመጥም አትፍራቸው ይላል። በጊንጦች መካከል ብትቀመጥም አትፍራቸው ይላል። እግዚአብሔር ያድናል፣ በማዳኔ ደስ ይለኛል። ቁጥር 15 ላይ እንደዚህ ይላል፣ አሕዛብ በሰሩ ጉድጓድ ውስጥ ወደቁ ይላል። የአሕዛብ ስራ ሁልጊዜ ጉድጓድ
ጉድጓድ መስራት ነው ለሰዎች ክፋትን መስራት ነው ክፋትን መጎንጎን ነው እንዴት አድርገን ሰው እናጠፋለን ይላሉ እንዴት አድርገን ሰው እናበሳጫለን ይላሉ እንዴት አድርገን ሰው እናሳዝራለን ይላሉ እንዴት አድርገን ክፋትን እንሰራለን ይላሉ የእግዚአብሔር ቃል በዚህ ስፍራ ሲናገር እንደዚህ ይላል አይዛብ በሰሩ ጉድጓድ ውስጥ ወደቁ ይላል ዛሬ በወገን ላይ በሰው ላይ ክፋትን የምትሰራ ይህንን ቃል የምትሰሙ በሙሉ በሰዎች ላይ ክፋትን የምትሰሩ የቆፈራችሁ ጉድጓድ ለቆፈራችሁ ሰው ሳይሆን ለእናንተ ነው እዛ ውስጥ ነው የምትገቡት እዛ ውስጥ ነው የምትቀረቀሩት ለዘላለም ትቀረቀራለ ለዘላለም ትቀረቀራለሽ እዛ ውስጥ ነው የምትገባው አይዛብ በሰሩት ጉድጓድ ውስጥ ወደቁ ይላል የእግዚአብሔር ቃል ሲናገር አይዛብ በሰሩት ጉድጓድ ውስጥ ወደቁ ከላስ በዚያችን በሸሸጓት ወጥመድ እግራቸው ተጠመረ ይችላል ወጥመድ ለሌላ ሰው ሲዘረጉ ክፋትን ለሰው ሲዘረጉ ምን ይሆናሉ እግራቸውን ይዛል ያ ወጥመድ እነሱ ለሌላ ሰው ነው ያዘጋጁት ለራሳቸው ብለው አይደለም እግዚአብሔር ግን ተዋጊ ስለሆነ ያ ወጥመድ እነሱ ነው የሚይዛቸው አይዛብንን አቁም ያ ወጥመድ እስከሚያንቃቸው ድረስ ያ እስከሚቀብራቸው ድረስ አቁም በሰሩ ጉድጓድ ውስጥ እስከሚወርቁ ድረስ ለዘላለም እስከሚቀረቀሩ ድረስ ይህን ራሱ አይረድም ብዙን ጊዜ ጉድጓድ ማለት ምክር ማለት ነው አመፅ ማለት ነው እንጂ ጉድጓድም ዝም ብሎ ሰው ጉድጓድ አይመስም ምክር ማለት ነው ክፉ ምክር አመፅ ማለት ነው መሰርነት ሐሜት ክፋትን ለሰው ክፋትን ማሰብ ለቅዱሳን እንቅፋት መሆን ይህ ሁሉ ጉድጓድን መቆፈር ነው እንጂ ጉድጓድ ዝም ብሎ መማስ አይደለም እዛ ውስጥ እነሱ ይገባሉ አንገባም ብሎ ሰው እናስገባለን ብሎ እግዚአብሔር እነሱ ነው የሚያስገባቸው ሮንድማ ወደ ጎፍታም ቤን ቦለቆት ቦለችን ሀምን ሀመኝ ነመሀመቹ ጀልነው ጀቹ ነመረቲ ዋን ሀማ ያዱ ነሞተት ክዮተው እንሱን ይሳኑ መትደብ ያገሩ ገሩ አመክ ዮንኩን ሳንቀቡት አመ ቦለቆተን ከሰት ሰነት ገሩም በከን አመ ሰረቱኑ በተን ወአመ ሳነጀትን ትደብ ቁጥር 16 ላይ እንደዚህ ይላል እግዚአብሔር ፍርድን በማድረግ የታወቀ ነው ይላል እግዚአብሔር ፍርድን በማድረግ የታወቀ ነው ይላል ዋቀዮ ዋንጋር እጀቹን ከምቤ ከመል ዋቀዮ ፍርድ ከኑ ሰዓትን ኦቤክስስ ዋቀዮ ፍርድ ከኑ ሰዓትን ኦቤክስስ ዋቀዮ ፍርድ ከና ያቦለሳ ያቦለቲ ፍርድን ጎይ ሰጀንጀሪን ፍርድን ከዋቀዮ አርከጅራ ለምን ውጋ ፈረድት በንጀሪን ዋቀዮ ሲፈረዳ ውጋድ በንጀሪን ውጋፍ ከናበተ ዋቀዮ ሲቡከጅራ ዋቀዮ ሲብሎላ ዋንጨል ጀረ ፈካ ተገሩ ማለ ሲብሎላ ኢቱት ቤቱስ ኢቱትም በግንስ ሮት ራፍቱስ ሮት ካቱስ ሮት ደመጡስ ሮት ሙግዱስ ዋቀዮ ሲፈረዳ እንስራሪን ኤጉ ህረፉ እሙጉ እነሆ ስራሪን የምጠብቅ አይተኛም አያንቀላፋም እግዚአብሔር ይፈርዳል እግዚአብሔር ላንተ ይፈርዳል እግዚአብሔር ሁልጊዜ ከቅዱሳን ጋር ነው እግዚአብሔር ሁልጊዜ ስሙን ከሚጠሩና ስሙን ከሚያከብሩ
እንደግዛብር ሐሳብን ፍቃድ ምኖሩ ለቃሉ ለምታዘዙት ሁሉ ጊዜ እግዚአብሔር ከጎናቸው ነው ዋቀዩ ወረከፈረሳ ደለታ ደደብን ወረመቃሳ ወመጠን አከፈረስ አከሰገለሳት ወረደ ደደብን ዱጋት ወረጅራተን እሳን ዱካ ዋቀዩ ይርስ አርስ ዋቀዩ ወረከሲ ፍሎላ እግዚአብሔር ዛሬ ምናንተ ይዋጋል እግዚአብሔር ዛሬ ላንቺም ይዋጋል አይዛብ በሰሩት ጉርጓርስ ወደቁ በሰሩት ወጥመድ እግራቸው ተጠመረ ይችላል ገና ነው የምጠምዳቸው ገና ነው የሚወርቁት እስከ ዛሬ እስካል ወደቁት ይወርቃሉ አይዛብ ሁሉ ጊዜ ጉርጓርን የሚምሱ ሁሉ ጊዜ መጨረሻቸው ውርቀት ነው የእግዚአብሔር ሰዎች ግን ይነሳሉ የእግዚአብሔር ሰዎች ግን ይንሰራራሉ ሃሌሉያ ነሞን ዋቀዩ ገሩ ኦልከው ኦልከውም ሰጉዳራን ኦልከው ሮጀሎን ለፈከሰድ ኢደመን ዋቀ ወሪ ቀጀሎን ገሩ ኢንፉ አከውርጂጋ ነማይፉ የሮንዱ ማቀጀሎን ኢንፉ ዋቀዩ ፍርዲሳን ኢትዋንተ ተይፍ ዋቀዩ ቁልቁሎታ ፍንፈረለ ዋንተ ተይፍ ሃሌሉያ እግዚአብሔር ፍርድን በማድረግ የታወቀ ነው The Lord God has given knowledge of himself through his judging land. ኃጢአተኞ ወደ ሲኦል ይመለሳሉ ይላል እግዚአብሔርን የሚረሱል አይዛም ሙሉ ይላል የችግረኞችን ተስፋቸው ለዘላለም አይጠፋም ይላል አቤቱ ሰው አቤቱ ተነስ ሰውም አይበርታለ እግዚአብሔር ይነሳ እግዚአብሔር ይነሳ ጠላቶቹ ይበተኑ ይላል አይዛብ በፊት ይፈርድባቸው አቤቱ ፍራትን በላቸው ጫንባቸው እግዚአብሔር በአይዛብ ላይ ፍራትን ነው የምጭንባቸው አይዛብ ሰዎች እንደሆነ ይወቁ አይዛብ መላእክት አይደሉም አይዛብ የማይሞቱ አይደሉም አይዛብ የማይደክሙ አይደሉም አይዛብ ሰዎች እንደሆነ ያውቃሉ እግዚአብሔር ፍርድን ሲፈርድ እግዚአብሔር በምድር ላይ ፍርድን ሲፈርድ የእግዚአብሔር ፍርድ ሲገለጥ አይዛብ ሰዎች እንደሆነ ራሳቸውን ያውቃሉ ዋቀሮን ፍርድ ይቀጀላከን በየለፋት ወሪ ጎፍታን ቀምነ ወራ ከፈረ ዋቀዮት እንደደብነ ኢሳኒ አከነመታን እንበቁ The Lord God has given knowledge of himself through his judging. ዋቀዮ ፍርድ ከነ ሰዓትን ኦብክስሴ ዋቀዮ ፍርድ ከነ ሰዓትን ኦብክስሴ እግዚአብሔር ፍርድን በማድረግ የታወቀ ነው ያመላካችን እግዚአብሔር ስምብሩክን በዚህ አበቃለሁ ጸልየ አበቃለሁ እግዚአብሔር በኢየሱስም ተባረክ የዋቀው ገለንስ ይፈተው ሰገለከ ወነትሩበት በቃሌ ስለተናገርከን ስሜ ብሩክ ይሁን በእውነት እግዚአብሔር ለቅዱሳን እፈርዳለሁ ስላልክ ተመስገን አይዛብ በሰሩ ጉርጓር ውስጥ ወደቁ በሰሩት ወጥመድም በሸሸጓት ወጥመድም እግራቸው ተጠመደች ስላልክ ተመስገን እግዚአብሔር ሆይ አይዛብን ስለወጋቸው ተመስገን ክፎችን ስለወጋቸው ተመስገን ጀሎተው አንተ ወራንቴ ወረ ምንጀተን ወረ ቦለቆተን ወረ ኪዮድንልሰን ዋንት ሩፍቴብ ገረንስ ይፈተው መንግስቲ ይባረክ ዙፋን ይባረክ ወገኖችን እግዚአብሔር ሆይ ወጥመድን የዘረጉት የጠላት ወጥመድ ሁሉ ከፊት ለፊታቸው ሁሉ ይሰበር የጠላት ወጥመድ ተሰበረ ይሁን ወጥመድ ሁሉ ይሰበር ከወገኖች ሁሉ ፊት በዚህ ፕሮግራም ያሉትን ወጥመድ ሁሉ ተሰበረ ይሁን ጠላት ለነሱ ያዘጋጀው ወጥመድ ይሰበር የክፎች ወጥመድ ይሰበር ወጥመድ ሁሉ ተሰበረ ይሁን አይዛበቆ ፈሩጉርጓር ውስጥ ወደቁ ይላል አይዛበ ሰሩጉርጓር ውስጥ እንዳይገቡ ጸልያለሁ አንተ ብቻ ወገኖችን ስለምትራራቸው ተመስገን ወገኖችን ስለምትጠብቃቸው ተመስገን ቁልቁሎ ተከዋን ተይዱፍ ገረንስ ይፈተው መንግስቲ ይባረክ
زفاني بارك بيسوس كرسوس جداسم آمين يكزيابر آفتكر يكتاكين يسوس كرسوس أقا يمنفس كدوسان لنا تنابرت كولا تشنگاريو يكزيابر تأبكن يكزيابر فيتنو لن يعملس يكزيابر رارال عملاكات تشن يكزيابر عندما ببالا ساتنو كفيلة بتاكينو تا بعاب أول بمنفس كدوس عند ملاك كزلالم اس كزلالم درس كتول اس كتول درس آمين آمين لون يالا اللي واقع يوبا عيان نقوفتا كيسوس كرسوس تاكو مانا فروكو كلو هند ما كيسان الجناتو إب أبرام إب ياقوب إب ساك إب يوسف إب راجو تابر غموتا هند ما كيسان الجناتو يا أبرام بركت يساك بركت ياقوب بركت كولا تشوغاريون إكزاور بفاق بنور للاقزي بللا قارس كم مجانين درس بللا تمس كم مجانين درس يكزاور سأقاب زالة تشجل شالوم بلا بيجي سنابتا تشوال يون جراد ديف يوفر اواق ايوتي مطدوري براران امن بوتي واق ايو ايانا ساسيني فبايسو ساقن تانارا كانوا مان تقنون Thank you.